let's come to question number 25 ተማሪዎች እስኪ 25ኛውን ጥያቄ በደንብ ተመልከቱ ትንሽ ሎጂካል ፕሮሲጀር የምትጠይቅ ጥያቄ ናት ግን በጣም ቀላል ጥያቄ ነው እስኪ 25ኛ ምንድነው ማለት the molar equilibrium concentration for the reaction mixture represented above at 298 kR concentrationoቹ ተሰጥቷል ሪአክሽኑ 2x gas reversible 3 times yg plus zg so the equilibrium constant expression for this reaction is KEQ is equals to concentration of y the power of 3 times concentration of z over concentration of x the power of 2 ነው ያንዳንዳቸው ደግሞ ሞላር ኮንሰንትሬሽኑ ተሰጥቶናል በኤክስ ቦታ 4ን በዋይ ቦታ 5ን በዘድ ቦታ 2ን እናስገባለን ማለት ነው 2ን እናስገባለን ካስገባን በኋላ 5 the power of 3 is 125 and 225 times 2 is how much 125 times 2 is 250 over 4 after dividing this number you will get an answer which is 16.0 therefore the correct answer for question number 25 is C 16.0 or 16 only question number 26 what is the IUPAC name for the following carboxylic acid ያው አንድ carboxylic acid ወይም ደግሞ አንድ ኦርጋኒክ ኮምፓውንድ በሁለት መንገድ ስም እንደሚሰጠው ታውቃላችሁ አንደኛው በተለምዶ ምንለውና ሁለተኛው ደግሞ በአዩፓክ አዩፓክ ማለት እንግዲህ ያው ስተነተን ምን እንደበረ የተባባል ነው ትምህርት ቤት ሳላችሁ ኢንተርናሽናል ዩኒየን ፎር ፒውር ኤንድ አፕላይድ ኬሚስትሪ የሚባለው ድርጅት በሚሰጠው ስም መሰረት የዚህ ኮምፓውንድ ስሙ ማን ነው ነው ጥያቄው ያው ስም ስንሰጥ ሁሉ ጊዜ ረጅሙን ካርበን እንመርጣለን ረጅሙ ካርበን ስንት ነው እዚህ ጋር ባለ 4 ካርበን ነው ስለዚህ ኮምፓውንዱ አሲድ ነው ቡታኖይክ አሲድ እንደሚሆን በመጀመሪያ እናስባለን ቡታኖይክ አሲድ ቆጠራው የሚጀምረው ደግሞ ከየት ወዴት ነው ከፋንክሽናል ግሩፑ መጨረሻ ወደ ሌላኛው አቅጣጫ ስለዚህ ኦክሲጅን ካለበት ካርበን ተነስታችሁ 1 2 3 ስትሉ ሶስተኛው ላይ 2 CH3 አሉ ስለዚህ የዚህ ኮምፓውንድ መጠሪያ ስሙ ሶስተኛው ላይ 2 ሜታይል ያለበት that is 3 dimethyl ቡታኖይክ አሲድ ተብሎ ይጠራል ከዛ ወደ ምርጫው ትሄዳላችሁ ወደ ምርጫው ስትሄዱ A 3 dimethyl ቡታኖይክ አሲድ ይላል B2 methyl propanoic አይ ሁለተኛው ላይ ምንም የለም C22 ሁለተኛው ላይ አሁንም ምንም የለም D3 methyl ፔንታ ይላል ፔንታ ደግሞ 5 ነው 5 ካርበን ያለው ካርቦክሲሊክ አሲድ ስላልሆነ መልሳችን ማን ነው የሚሆነው ለ26ኛው ጥያቄ A 3 di ethyl butanoic acid dimethyl butanoic acid question number 27 it says 4 liter of 0.02 molar of aqueous solution of sodium chloride is diluted with 1 liter of water 1 liter of water what is the molarity of the solution by the way this ጥያቄ መልስ ለማግኘት ምን ነው የምትመለከቱት the rule of dilution theory ተመልከቱ ምንድነው ማለት የመጀመሪያው ሞላሪቲ ከመጀመሪያው ቮሊዩም ጋር ተባስቶ ከሁለተኛው ሞላሪቲ ከሁለተኛው ቮሊዩም ጋር እኩል ይመጣል ለዚህም 4 ሲባዛ 0.02 እኩል ይሆናል 1 ሲባዛ የማናውቀው ሞላሪቲ m ይሆናል ከዛ
ከዛ ቁጥሮችን አስገብታችሁ በመታካፍሉበት ጊዜ መልሳችሁን የት ነው የምታገኙት? you will get an answer at B. Therefore 0.008 molar solution will be formed after the addition of 1 liter water to the first solution. Question number 28. Let's see question number 28. How much water in liter must be added to 0.5 liter of 6 molar HCl to make the solution 2 molar? 27ኛውን ጥያቄ አያችሁ ልጆች? 27ኛው ጥያቄና 28ኛው ጥያቄ ተመሳሳይ ጥያቄ ነው። ግን እዛ ጋር የተጨመረው ውሃ ተሰጥቷቸዋል። እዚህ ጋር ግን ምን ያክል ውሃ ተጨምራለህ? 2 ሞላር 6 ሞላርን ወደ 2 ሞላር ለማውረድ ምን ያክል ውሃ ተጨምራለህ? መጀመሪያ V2ን ካልኩሌት እናደርጋለን። M1 V1 = M2 V2 በሚለው አካሄድ ማንን ካልኩሌት ታደርጋላችሁ ማለት ነው? V2ን ካልኩሌት ታደርጋላችሁ። V2 ስንት ይመጣልናል? 1.5 ይመጣል። ተማሪዎች በጣም የሚገርማችሁ ነገር 1.5 ምርጫ ላይ አለ። ምናልባት ልክ 1.5 ስታይ ተቸዋኩለ 1.5 መልስ ነው ብለን እንዳትቀባ። 1.5 አይደለም መልሱ። አሁን የተፈለገው ምን ያክል ውሃ ትጨምራለህ? መጀመሪያ 0.5 ሰጥቷል። መጨረሻ አንተ ደግሞ 1.5 ላይ ደርሰሃል። ስንት ጨምረ ነው 1.5 ላይ ደረስከው? ከመጨረሻው ላይ የመጀመሪያውን መቀነስ 1.5 ሲቀነስ 0.5 ስንት ይመጣል? 1 ይመጣል። ስለዚህ መልሳችን ማን ነው የሚሆነው? ቢ ላይ ያለው 1 ሊትር ውሃ ነው የምንጨምረው ነው። ስለዚህ አንድን ጥያቄ በምንሰራበት ጊዜ መጀመሪያ የመጣው ነገር መልስ ላይ ሆን ይችላል፣ መልስ ላይ ሆን ይችላል። ስለዚህ መልስ የሚሆነው የቱ ነው የሚለውን ነገር ለማወቅ ትንሽ አንድ ስቴፕ ወደፊት መሄድ ያስፈልጋችኋል ማለት ነው። So for question number 28, the correct answer is what? B. 1 liter solution must be added to 6 molar 0.5 liter solution to make it 2 molar. Question number 29. Question number 29 says, what is the pH of a 0.1 molar solution of ammonia molecule, a weak base whose Kb base dissociation constant ተሰጥቷቸዋል ልጆች? ተመልከቱ፣ አሞኒያ ማለት ዊክ ቤዝ ነው። ዊክ ቤዞች ደግሞ በተፈጥሯቸው ምን አይደሉም? ኮምፕሊትሊ ዲሶሺየት የሚያደርጉ አይደሉም። ኮምፕሊትሊ ምን አያደርጉም? ዲሶሺየት የሚያደርጉ አይደሉም ነው። ኮምፕሊትሊ ዲሶሺየት የማያደርጉ ከሆነ ታዲያ እንዴት ነው የምንመጣው? We have a rule to calculate the pH of a weak acids, pH of weak acids as well as pH of weak bases. So what we are going to do is the following. Since ammonia is a weak base, it does not dissociate completely. So first let's calculate the concentration of hydroxide ion for the dissociation of ammonia in water. Ammonia in water, the initial concentration of ammonia 0.1. Initially there are no products, so ammonium and hydroxide ions are going to be 0. ልክ ሪአክሽኑ ሲጀምር ምን አይነት ለውጥ ነው የሚሆነው? የአሞኒያ መጠን ይቀንሳል። የአሞኒየም አየን እና የሃይድሮክሳይድ አየን መጠን ምን ያደርጋል? it increases. ስለዚህ የአሞኒያን በኤክስ ከቀነሰ የአሞኒየም እና የሃይድሮክሳይድ አየን መጠን በምን ያክል ይጨምራል? በኤክስ ያክል ይጨምራል። በኤክስ ያክል ይጨምራል። ይሄ ሪአክሽን ደግሞ ኢኩሊብሪየም ላይ ሲደርስ የአሞኒያ መጠን በኤክስ ይቀንሳል። የአሞኒየም እና የሃይድሮክሳይድ አየን መጠን ደግሞ በቀነሰው መጠን በኤክስ ይጨምራል። ስለዚህ ለአሞኒያ አሁን ምን መጻፍ እንችላለን? ኢኩሊብሪየም ኮንስታንት ኤክስፕሬሽን መጻፍ እንችላለን። and for a weak acid which involves an irreversible chemical reaction, you can write base dissociation constant as concentration of products over reactant አድርገን ነው የምንጽፈው። ፕሮዳክቶቹ አሞኒየም አየን እና ሃይድሮክሳይድ ናቸው።
ሪአክታንቱ ደግሞ አሞኒያ ነው ውሃን ለምንድን ነው ያላስገባ ነው ውሃ የሶሉሽኑን pH ወይም ደግሞ አሲዲቲ ቤዚሲቲ አፌክት ስለማያደርግ ነው የተሆነው ተተናል ዘን የአሞኒያና የሃይድሮክሳይድ አየን መጠናቸው ስንት ነው x ነው ስለዚህ ሁለቱን x አድርገን እናስቀምጣለን የአሞኒየም አየን ደግሞ 0.1 ሲቀነስ x ነው ኪሎግራም ላይ ግን assume ማድረግ እንችላለን assume that 0.1 minus x for ammonia molecule is 0.1 and don't forget that your assumption is valid only if the percent ionization of ammonia is less than 5%. Less than 5%. So, x times x is x square over 0.1 is equals to 1.8 times 10 the power of minus 5. So, x square is equals to 1.8 times 10 the power of minus 6. X is equals to the square root of 1.8 times 10 the power of minus 6. And the value of x is how much? The value of x is 1.342 times 10 the power of minus 3. 10 the power of minus 3. So now, አሁን የማንን ኮንሰንትሬሽን ነው ያገኛችሁት? የሃይድሮክሳይድን ያገኛችሁ። የተጠየቃችሁት pH ነው። እስኪ መጀመሪያ pOHን ካልኩሌት በቃ ሃይድሮክሳይድ አየን ስላለን pOHን ካልኩሌት ማድረግ እንችላለን። pOHን ማድረግ እንችላለን ካልኩሌት ማድረግ እንችላለን pOH is equals to negative logarithm of hydroxide ion concentration so negative log of 1.342 times 10 the power of minus 3 is 3 minus 1.277 ስለዚህ ለዚህ ጥያቄ pOHን ስንት ታገኘን 2.87 ታገኘን 2.87 ነው የተገኘው ግን pH ሲደመር pOH ሁሉ ጊዜ መልሱ ስንት ይመጣል pH ሲደመር pOH ስንት ነው የሚመጣው 14 ይመጣል ልጆች እንዳትረሱ pH እና pOH ድምሩ ስንት ነው 14 ስለዚህ pH እኩል ይሆናል 14 ሲቀነስ pOH pOHን አግኝተናል 14 ነጥብ 2.87 ነው ስለዚህ ከ14 ላይ 2.8ን ስትቀንሱ የናንተ መልስ ምንድነው የሚሆነው 11.12 ያለ ይቀጥላል ያው መልሳችሁ ላይ ግን 11.11 የሚል ጥያቄ አለ that is D therefore for question number 29 the correct answer is D which is 11.11 11.11 is the correct answer. Let's come to question number 30. Question number 30 says, which of the following is the correct reaction taking place at the electrode during the electrolysis of dilute sodium chloride solution? ልጆች ይህን ጥያቄ ምናልባት ከመጽሐፉ በቀጥታ የተወሰደ ጥያቄ ነው ሶዲየም ክሎራይድ ኤሌክትሮላይዝ በሚደረግበት ጊዜ ምን አይነት ነገሮች ይከሰታሉ ምን አይነት ሶዲየም ክሎራይድ ነው ኤሌክትሮላይዝ እየተደረገ ያለው it is dilute solution of sodium chloride ስለዚህ ተመልከቱ ሶዲየም ክሎራይድ ዳሉት ሆኖ ኤሌክትሮላይዝ በሚደረግበት ጊዜ ሁሉ ጊዜ ውሃ ነው ወደ አኖድና ካቶድ በመሄድ ኦክሲዳይዝድ እና ሬዱስድ የሚሆነው ውሃ ወደ አኖድ ይሄዳል ውሃ ወደ ካቶድ ይሄዳል so እዚህ ጋር ምን ማለት እንችላለን during the electrolysis of dilute sodium chloride solution it is water which is both oxidized and reduced at respective electrodes at which electrodes anode and cathode so the electrolysis process results in the decomposition of water to oxygen and hydrogen simply ስለዚህ dilute sodium chloride solution electrolyze በሚደረግበት ጊዜ ምንድነው የሚፈጠረው ውሃ ወደ ኦክሲጅን እና ወደ ሃይድሮጅን ይቀየራል ስለዚህ የትኛው መልሳችን ነው ትክክል የሆነው
ኤ ላይ ክሎሪን ይላል አይሆንም ሲ ላይ ክሎሪን አይሆንም ዲም ላይ ሶዲየም ገብቷል አይሆንም ስለዚህ መልሳችን ቢ በአኖድም በካቶድም ማነው ኦክሲዳይዝድ እና ሬዱስድ የሚሆነው ዋተር ወንድም ውሃ የምንለው ሰብስታንስ ነው ማለት ነው ውሃ ነው በዛ ቦታ ላይ ሄዶ ኦክሲዳይዝድ እና ሬዱስድ የሚሆነው እንዳትረሱ question number 31 precision refers to dash ልጆች ታስታውሳላችሁ 11ኛ ክፍል ላይ ስለ precision እና accuracy ተምራችኋል አይደለ precision እና accuracy ስለዚህ precision and accuracy are the two terms which are used to express uncertainties in measurement የሜዠርመንት አንሰርቴኒቲ የሚለካው በምንድነው በዚህ በሁለቱ ቃላት precision እና ምን በመንለው accuracy በመንለው ሁለት ቃላቶች እንገልጻለን ግን precision ማለት ነው precision means a measure of how close a measured numbers to the other measured numbers የለካናቸው ቁጥሮች እርስ በርስ ምን ያክል ተጠጋግተዋል ወደ እውነተኛው ዋጋ አይደለም ወይም ደግሞ ወደ እውነተኛው ቫልዩ ሳይሆን እርስ በርስ የለካናቸው ነገሮች ምን ያክል የተጠጋጉ ናቸው ብለን የምንጠይቅ ከሆነ this we are asking about precision so it says how close a measured numbers is to the true value ጋር ያለው ግንኙነት የለም እዚህ ጋር true value አንተን አይደለም b how close a measured number to zero አይደለም ወደ ዜሮ የለካነው ነገር ወደ ዜሮ ይጠጋሉ አይጠጋም ብለን precision ጋር አናገናኘውም see how close a measured number is to other measured numbers how close a measured number is to the other measured number በጣም ይገርማችኋል ሲ ላይ በትክክል ቁጭ ብሏል ምንድነው አንድ የለካነው ነገር ሌላ ከለካነው ነገር ጋር ያለው ቀረቤታ ምን ተብሎ ነው የሚጠራው precision ይባላል precision ነው ይባላል ኤ ላይ ያለው ግን accuracy ይገልጻል ምርጫ ኤ ምን ይላል how close a measured number is to the true value ብለን ከጠየቅን it refers to what accuracy not precision so for question number 31 the correct answer is C how close a measured number to other measured number የሚለው በትክክል ይገልጻል ማለት ነው በትክክል ይገልጻል እስኪ ወደ 32ኛው ጥያቄ እንምጣ question number 32 consider the following two possibilities for electron transfer in a hydrogen atom given below ሁለት possible የሆኑ የኤሌክትሮን ትራንዚሽኖች አሉ አንደኛው ትራንዚሽን ምንድነው ኤሌክትሮን መጀመሪያ ከሶስተኛው ወደ ሁለተኛ ቀጥሎ ከሁለተኛው ወደ አንደኛ ሁለተኛው ደግሞ ፖሲቢሊቲ ምንድነው ኤሌክትሮኑ ከሶስተኛው በቀጥታ ወደ አንደኛው የሚመጣበት ነው ከሶስተኛው ወደ አንደኛው ኢነርጂ ሌቭል የሚመጣበት ነው then which of the following is correct about the energy change of these transitions ስለነዚህ ትራንዚሽኖች አስመልክተው እውነት የሆነው የቱ ነው ጥያቄው አይደል ልጆች መጀመሪያ ግን ወደ ምርጫዎቹ ከመሄዳችን በፊት ኤሌክትሮን ከሶስተኛው ወደ ሁለተኛው ይዝላል ከዛ እንደገና ደግሞ ከሁለተኛው ወደ አንደኛው ይምጣ በቀጥታ ከሶስተኛው ወደ አንደኛው ይምጣ ሌላም አማራጭ ወሰዱ ከአራተኛው ወደ ሶስተኛው መጣ ከአራተኛው ወደ አንደኛው ይምጣ ቦሆር ምንድነው ያለው የቦሆርን አንድ አረፍተ ነገር ልንገራችሁ according to the Bohr's postulate when an electron moves in any two orbits in any two orbits it only absorb or emit a photon whose energy equals the difference in the energy between the two states or the two orbits ስለዚህ ከሶስተኛው ወደ ሁለት ከሁለት ወደ አንድ መምጣትም ከሶስተኛው በቀጥታ ወደ አንድ መምጣትም የሚያስወጣው ኢነርጂ
በምንም አይነት ቁጥር አይለያይም መጀመሪያ ይሄንን እንዲያዝን ወደ ምርጫው እንሄዳለን ስለዚህ ሁለቱም ትራንዚሽኖች እኩል የሆነ ኤነርጂ እንደሚያስወጡ መጀመሪያ እንወቅ ሁለቱም ትራንዚሽኖች ምን አይነት ኤነርጂ the same energy a the sum of the energies for the first transition is less አይሆንም እኩል ነው ብለናል less የምትለው ቃል ታፈርሳለች b the sum of the energies for the first transition is equals to the energy of transition of the second እስኪ bን እንመልከታት b ምናልባት እስኪ the sum of the energies for the first transition greater አይሆንም the energies of transition of the first and energies of transition of the second cannot be compared እንዴ ለምን ነው ኮምፔር ማይደረገው ከ3 ወደ 2 ከ2 ወደ 1 ከ3 ወደ 1 በቀጥታ ስለዚህ እኩል የሆነ ኤነርጂ ነው ወደ የት ነው የሚወስደን b ምንድነው ማለት the sum of the energies for the first transition is equals to the energy of transition of the second የሚለው መልስ ይሆናል ስለዚህ እንደነዚህ አይነት ጥያቄዎችን በመታገኙበት ጊዜ ምንድነው የምታደርጉት ሁሉ ጊዜ የቦር ፖስቱሌት ላይ ኤሌክትሮን ከኦርቢት ወደ ኦርቢት በሚዘልበት ጊዜ ኤነርጂ ኮንቲኒየስ አይደለም ኤነርጂ ሁሉ ጊዜ በመመልክ ነው የሚመጣው it comes in the form of photon which is packets of energies are coming so for these two transitions the quantity of energy absorbed is the same let's come to question number 33 it says which of the following element has the highest Fives ionization energy the highest Fives ስንተኛው ionization energy ነው አምስተኛ ትልቅ ወይም ደግሞ ከፍተኛ የሆነ ኢነርጂ አምስተኛው ኤሌክትሮን ሲወጣ ሚኖር የሚችለው ለማን ነው ጥያቄው ልጆች እዚህ ጋር አንድ ማሰብ ያለብን ምንድነው አምስተኛውን ኤሌክትሮን ስታስወጡ አምስተኛው ኤሌክትሮን ሲወጣ ከነዚህ ከአራቱ ኤሌመንቶች ደሞስት ስቴብል የሆነ ኤሌክትሮን ኮንፊግሬሽን ያለው ለማን ነው ደሞስት ስቴብል የሆነ ኤሌክትሮን ኮንፊግሬሽን ያለው ለማን ነው ብለን እንጠይቃለን አሉሚኒየም አለ ሲሊኮን አለ ፎስፈረስ አለ ሰልፈር አለ ከነዚህ ከአራቱ ኤሌመንቶች አምስተኛው ኤሌክትሮን ሲወጣ ሞስት ስቴብል የሆነ ኤሌክትሮን ኮንፊግሬሽን ያለው ማን ነው ሲሊኮን ነው ተመልከቱ ሲሊኮን 14 ኤሌክትሮን አለው ከ14ቱ ኤሌክትሮኖች የመጨረሻ አራቶቹ ከወጡ በኋላ 10 ኤሌክትሮን ይቀራል 10 ኤሌክትሮኖች ደግሞ የማንን ኤሌክትሮን ኮንፊግሬሽን ነው የሚይዙት they becomes having a stable neon electron configuration only for silicon here so to remove the fifth electron from silicon it is too much difficult so the highest fifth ionization energy is the energy which is used to remove an electron from silicon atom clear የሁሉንም ኤሌክትሮን ኮንፊግሬሽን ጽፈን አምስተኛው ኤሌክትሮን ስቴብል የሆነ ኤሌክትሮን ኮንፊግሬሽን የሚይዘው ለማን ነው ለሲሊኮን ነው ማለት ነው ለሲሊኮን ስለዚህ ይሄ በጣም ያው በተለየ መልኩ ማሰብ የሚያስፈልገው አይነት ጥያቄ ነው ኤሌክትሮን ኮንፊግሬሽን መጀመሪያ ተጽፋላችሁ አምስተኛው ኤሌክትሮን ሲወጣ ስቴብል የሆነ ኤሌክትሮን ኮንፊግሬሽን ያለው ለየትኛው ኤሌመንት ነው ብላችሁ ታያላችሁ ስቴብል ከሆነ አተም ላይ ኤሌክትሮን የምታስወጡበት ኤሌመንት በጣም ምንድነው ያለው ማለት ነው it has highest fifth ionization energy question number 34 ምንድነው የሚለው which of the following type of bonding exists between atoms with very different electronegativity
atoms with very what? Very different electronegativity. See, በሁለት አተሞች መካከል ኤሌክትሮኔጋቲቪቲ ዲፈረንሳቸው በጣም ትልቅ ከሆነ ሁሉ ጊዜ እነዚህ አተሞች ምን አይነት ቦንድ ነው የሚሰሩት? አዮኒክ ብለን የምንጠራውን ቦንድ የሚሰሩ ናቸው። አዮኒክ ብለን የምንጠራውን ቦንድ የሚሰሩ ናቸው። ስለዚህ ሁለት አተሞች ትልቅ የሆነ ኤሌክትሮኔጋቲቪቲ ዲፈረንስ ካለ ኤ ሜታሊክ ቦንዲንግ በፍጹም አይሆንም። ቢ ሃይድሮጅን ቦንዲንግ this can also not be the answer. C network covalent bonding, no. D ionic bonding. So the answer should be what? Ionic bonding, which is formed in between atoms with very different electronegativity value. Electronegativity value. ትልቅ የሆነ electronegativity difference ካለ ionic bond ይፈጠራል ልጆች እንዳትረሱ። Let's come to question number 35. Considering only resonance structures that are major contributors to the overall bonding in PF5, phosphorus pentafluoride, which of the following statement is correct? ጥያቄውን ተመልከቱ እስኪ ልጆች ምንድነው የሚለው? considering only resonance structure እንዴ ለPF5 resonance structure ከየት መጣ ነው ጥያቄው። መጀመሪያ ሪዞኔት የሚያደርግ ስትራክቸር አለው? የለም። ሪዞኔት የሚያደርግ ስትራክቸር ስለሌለው አሁን በቀጥታ ሪዞናንስ ስትራክቸር የምትለውን ይዘን የለም ብለን እንነሳለን። ምርጫው ጋር እንምጣ። A there are no resonance structures that involve ionic contribution. Only 3 resonance. In each resonance, one resonance structure contains ተመልከቱ ለPF5 ሪዞናንስ የሚባል ስትራክቸር የለም። ሪዞናንስ ስትራክቸር የሚባል ነገር የለውም። ስለዚህ መልሳችን ማን ነው የሚሆነው? A there are no resonance structures that involve ionic contribution. resonance structure እንዲኖር አንድ ኮምፓውንድ ምን አይነት ቦንዶችን መያዝ አለበት? ቦታቸውን የሚቀይሩ ደብል ቦንድ መሆን ቦታውን የሚቀይር ደብል ቦንድ የሌለው ኮምፓውንድ ሪዞናንስ ስትራክቸር አለው ተብሎ አይታሰብም። Let's come to question number 36. It says, which one of the following reactions at equilibrium would be unaffected by an increase in pressure? ልጆች ኬሚካል ኢኩሊብሪየምን አፌክት ከሚያደርጉ ፋክተሮች አንደኛው ያው ፕሬሸር ነው። ፕሬሸር ለምን አይነት ሪአክታንትና ፕሮዳክት ነው ኢኩሊብሪየምን አፌክት የሚያደርገው? ሪአክታንቶቹና ፕሮዳክቶቹ ጋዝ መሆን አለባቸው መጀመሪያ። ፕሬሸር አፌክት እንዲያደርግ ግን የሪአክታንትና የፕሮዳክት ሞል ነምበር የተለያየ መሆን አለበት። ስለዚህ ኤ ላይ እንምጣ እስኪ። 4 reacting N2 plus 3H2 into ammonia molecule ይላል። ሪአክታንቶቹ 4 ናቸው፣ ፕሮዳክቱ 2 ነው። ስለዚህ ይሄ አፌክት ያደርጋል። ለምን? ሞል ነምበር ዲፈረንስ ስላለ ማለት ነው። ወደ ሁለተኛው ላይ ስንመጣ ሃይድሮጅን ከኦክሲጅን ጋር ወደ ውሃ 3 ወደ 2 ነው የተቀየረው። ይሄም አፌክት ይሆናል። ሶስተኛው ላይ እንምጣ። N2O2 አንድ ሲደመር 1 2 ነው። በፕሮዳክት በኩልም ደግሞ 2 NO ነው ያለው። 2 ባለበት ኬሚካል ኢኩሊብሪየም ላይ ፕሬሸር ምንን አፌክት አያደርግም? ኢኩሊብሪየምን አፌክት አያደርግም። አሁን አገኘን ማለት ነው መልሱን። ሶስተኛው ስትራክቸር የሚል ነገር ካገኘን መልሳችን ነው። ኤ ስትራክቸር 1 ነው። ቢ ስትራክቸር 2 እሱም አይሆንም። ሲ ስትራክቸር 3 ይላል። በትክክል መልሳችን ለ36ኛ ጥያቄ ማን ነው? ስትራክቸር 3 ናይትሮጅን ፕላስ oxygen into 2NO. Let's come to the question number 37.
sealed isothermal container initially contains 2 moles of carbon monoxide gas and 3 moles of hydrogen gas. And sealed የሆነ ወጪ ገቢ የሌለው ማለት ነው። sealed ማለት የተከደነ isothermal ማለት ሙቀቱ ተመሳሳይ በሆነበት ኮንቴይነር ውስጥ 2 ሞል ካርቦን ሞኖክሳይድ እና 3 ሞል ሃይድሮጅኖች ገቡ። then the following reversible reaction እዛ ውስጥ ደግሞ ምን ተከሰተ? ካርቦን ሞኖክሳይድ 1 ሞል ካርቦን ሞኖክሳይድ ከ2 ሞል ሃይድሮጅን ጋር ሪአክት አድርጎ 1 ሞል ሜታኖል ሰራ ነው ጥያቄው። የተሰጠን 2 ሞል ነው ካርቦን ሞኖክሳይድ 3 ሞል ሃይድሮጅን። የተጠቀምነው ስንት ነው? ከካርቦን ሞኖክሳይድ 1 ተጠቀምን፣ 1 አለን። ከሃይድሮጅን ስንት ተጠቀምን? ከሶስቱ 2 ተጠቀምን፣ 1 ይቀረናል። 1 እና 1 2 ሞል ተርፋለን መጀመሪያ ላይ። at equilibrium there are 1 mole of CH3OH in the container. What was the total number of moles of gas present in the container at equilibrium? ይሄ በጣም ቀላል ጥያቄ ነው ልጆች። ልክ ሪአክሽኑ ኢኩሊብሪየም ላይ ሲደርስ ምን ያክል ሞል ጋሶች አሉ? ከነዛ ከሪአክታንቶቹ የተረፉ 2 አሉ አይደለ? ከካርቦን ሞኖክሳይድ 1 ከሃይድሮጅን 1 እዚህ ጋር ደግሞ ከተፈጠረው CH3OH ጋር 1 ሲደመር 1 ስንት ይመጣል? 3 ይመጣል። ስለዚህ ለ37ኛ ጥያቄ መልሳችን ማን ነው የሚሆነው? D 3 moles of species are there at equilibrium. 3 moles of species are there at equilibrium. Question number 38. Hydrolysis of esters leads to the formation of which of the following product in basic media? ልጆች ሃይድሮ ማለት ነው። ሃይድሮ ውሃ ነው። ላይሲስ ማለት ደግሞ ብሬኪንግ ዳውን ማለት ነው። ሶ ሃይድሮላይሲስ ማለት ውሃን ተጠቅመን አንድን ትልቅ የሆነ ኮምፓውንድ ወደ ትንሽዬ ስፒሾች የምንቀይርበት ሪአክሽን ነው። ሶ ኢስተሮች ግን በሁለት መንገድ ሃይድሮላይሲስ ሊሆኑ ይችላሉ። አንደኛው በአሲዲክ ሚዲያ፣ ሁለተኛው በቤዚክ ሚዲያ። የተጠየቃችሁት ግን ምንድነው? በቤዚክ ሚዲያ ውስጥ ኢስተሮች ሃይድሮላይዝ ቢሆኑ ማን ይፈጠራል? ይሄንን እንግዲህ ወደ 11ኛ ክፍል መለስ ብሎ ማሰብ ነው። in a basic media hydrolysis of ester leads to alcohol and sodium carboxylate. ልጆች ሳሙና የሚሰራበትን መንገድ ታውቃላችሁ? ሳፖኒፊኬሽን የሚባለው። ሳፖኒፊኬሽን ማለት እኮ ይሄ ነው። ሳፖኒፊኬሽን is base promoted hydrolysis of what? esters ነው በቃ። ስለዚህ ይሄ ሪአክሽን ራሱ መጠሪያ ስሙ ምንድነው? ሳፖኒፊኬሽን ይባላል። ስለዚህ ሳፖኒፊኬሽን ወይም ደግሞ ኢስተሮች በቤዚክ ሚዲያ ወደ ምን ይቀየራሉ? ወደ አልኮል እና ወደ ሶዲየም ካርቦክሲሌት። ስለዚህ ለ38ኛ ጥያቄ መልሳችን ማን ነው የሚሆነው? ሲ ይሆናል ማለት ነው። ሲ ይሆናል። question number 39. when a saturated solution of sodium chloride is heated it becomes dash. ልጆች ሶሉሽኖች ስንት አይነት ናቸው? በሚይዙት የሶሉት መጠን ላይ ዲፔንድ ሆነን 3 አይነት ሶሉሽኖችን ነው የምናገኘው። አንሳቹሬትድ፣ ሳቹሬትድ እና ሱፐር ሳቹሬትድ የሚባሉ 3 አይነት ሶሉሽኖች አሉ። ግን ከነዚህ ውስጥ አሁን የተጠየቃችሁት እስኪ ሳቹሬትድ የሆነን ሶሉሽን ብታሞቁት ምንድነው የሚፈጠረው? አሞቁት ነው የተባላችሁት ልጆች። ግልጽ ነው አይደል? ምንም ነገር ጨምሩ አልተባላችሁም። በመታሞቁበት ጊዜ ሳቹሬትድ ሶሉሽኖች ተጨማሪ ሶሉት ሊያስገቡ ይችላሉ። ስለዚህ ሳቹሬትድ ሆኖ የነበረው የመጀመሪያው ሶሉሽን ልክ ስታሞቁ ወዴት ይቀየራል? ወደ unsaturated ይቀየራል። So for this question the choices are A unsaturated, B remains saturated, C supersaturated, D attains equilibrium condition. The answer should be what? Unsaturated.
Therefore, heating saturated solution without adding any extra solute leads you to have an unsaturated solution. Unsaturated solution. Question number 40. The pH of a solution prepared by the addition of 100 milliliter of 0.002 molar HCl to 100 milliliter distilled water. Distilled water is closest to. ልጆች እዚህ ጋር ጥያቄውን ተመልከቱ። ሌላ ምንም የጠየቃችሁ ነገር የለም። ዳይሉሽን ቲዮሪ ነው የጠየቀው። ዳይሉሽን ቮሊዩም 1 አለን። ሌላ ደግሞ ምንድነው ያለን? ሞላሪቲ አለን። ቮሊዩም 2 አለን። ሞላሪቲ አለን። ሞላሪቲው ምን ያክል ይሆናል ነው። ስለዚህ ይሄንን ነገር ሞላሪቲ 1 ቮሊዩም 1 is equals to ሞላሪቲ 2 ቮሊዩም 2 አድርገን በመውሰድ መልሱን ስንት እናመጣለን ማለት ነው? the answer which is 3 minus 0 that is 3 ስለዚህ መልሳችን ለዚህ ማለት ለዚህ ጥያቄ 3 ነው ማለት ነው። ምን አድርጋችሁ ነው የምታገኙት? m1 v1 is equals to m2 v2 v2 ተሰጥቷችኋል። አሁን እናንተ የምትፈልጉት ሞላሪቲ 2 ስለምትፈልጉ ያችን ሞላሪቲ በዳይሉሽን ቲዮሪ መሰረት በቀላሉ ተመጡታላችሁ ማለት ነው። እስኪ ወደ 41ኛው ጥያቄ እንምጣ ልጆች። Question number 41 says a chemist creates a buffer solution by mixing equal volume of 0.2 molar hypochlorous acid solution and 0.2 molar potassium hypochlorate solution. Which of the following will occur when a small amount of potassium hydroxide is added to the solution? እስኪ ጥያቄው ምንድነው? በፈር ሶሉሽን ነው። እንግዲህ ልጆች በፈር ማለት solution which resists change in pH of the solution. በፈር ሶሉሽኖች pH changeን ምን የሚያደርጉ ናቸው? በመቃወም የመጣውን ነገር ኮንሱም በማድረግ pH በነበረበት እንዲቆይ የሚያደርጉ ናቸው። ለምሳሌ ያክል በሰውነታችን ውስጥ ደማችን በፈር ሶሉሽን ነው። በፈር ሶሉሽን ነው። ምን ያደርጋል? አንድ ነገር ወደ ደም ውስጥ ሲገባም ሲወጣም ያንን ነገር ምን ያደርጋል ማለት ነው? ያስተካክላል። pHን ያስተካክለዋል ማለት ነው። እስኪ ይሄንን ሶሉሽን አስመልክቶ ትክክል የሆነው የቱ ነው ነው ጥያቄው። 3 አማራጮች ተሰጥተውናል። ከነዚህ ውስጥ ትክክሉ የቱ ነው ነው ይላል። አንደኛ the concentration of undissociated HOCl will increase, the concentration of OCl minus ion will increase, the concentration of H plus or hydrogen ion will increase. ተመልከቱት እስኪ ከነዚህ ከሶስቱ አማራጮች ትክክለኛው ልክ ፖታሺየም ሃይድሮክሳይድ ስትጨምሩ ቅርታ ፖታሺየም ሃይድሮክሳይድ ስትጨምሩ ማን ነው የጨመራችሁት? OH ነው የጨመራችሁት። OH ደግሞ በፕሮዳክት በኩል ያለውን ሃይድሮጅን አየንን ምን ያደርጋል? ይበላል ወይም ደግሞ ሪአክት ያደርጋል። ልክ ሪአክት አድርጎ እሱ ሃይድሮጅንን ሊጨርስበት ሲል በዛ በኩል ያለው HOCl ደግሞ ብዙ ምን መሆን አለበት? ኮንሱም የተደረጉ ሃይድሮጅኖችን ለመፍጠር ሪአክሽኑ ወዴት ነው ፋሲሊቴት የሚሆነው? ወደ ፕሮዳክት። ስለዚህ የሃይፖክሎረስ አሲድ መጠን አይጨምርም። ሃይድሮጅን ለመፍጠር እሱ ወደፊት ሪአክት ስለሚያደርግ ይቀንሳል። ግን ከዛ ውስጥ የሚወጣው OCl ማይነስ አይን መጨመር አለበት። እሱ ዲሶሺየት ከሆነ OCl ማይነስ ይጨምራል። ስለዚህ አማራጭ ሁለትን ተመልከቱ። the concentration of OCl minus ion will increase. Yes. So the answer is what? The correct answer is choice B. Only what? Only 2 is the correct answer. The
concentration of hydrogen will increase የሚለው ሶስተኛውን ተመልከቱ increase አያደርግም ለምን የተጨመረው OH ከH+ ጋር ሪአክት ያደረገ ውሃ ይፈጥራል ስለዚህ ውሃ ነው እንጂ የሚጨምረው የሃይድሮጅን አየን መጠን አይጨምርም ይሄንን ነገር በደንብ አድርጋችሁ ተመልከቱት ስለዚህ መልሳችን ለ41ኛ ጥያቄ ማን ነው B ይሆናል ማለት ነው B ይሆናል ወደ 42ኛ ጥያቄ እየሄድን ነው question number 42 says based on the information given in the table below you are given table what is the enthalpy change for the reaction by the way delta H ወይም ደግሞ enthalpy change is equals to the summation of the enthalpy changes for what products minus the summation of enthalpy changes for reactants ነው አይደለ ፎርሙላው ያው የፕሮዳክቶችን ኢንታልፒ እንደምራለን በኮኤፊሺየንቶቹ ግን ማባዛት እንዳትረሱ የፕሮዳክቶችም ኢንታልፒ እንወስዳለን አሁንም በኮኤፊሺየንቶቹ እናበዛለን ከፕሮዳክቱ ላይ ሪአክታንት መቀነስ ነው ከፕሮዳክቶቹ ላይ ማን ነው የምንቀንሰው ሪአክታንት እንቀንሳለን በዚህ ሪአክሽን H2O2 gas plus sulfur into SO2G plus 2H2O sulfur dioxide እና water product ናቸው የwater coefficient 2 ነው ስለዚህ የሳልፈር ዴልታ H ሲደመር 2 ጊዜ የውሃ እናደርጋለን ሁለቱን እንደምራለን የውሃ ስንት ነው 250 ኔጌቲቭ 250 በሁለት ሲባዛ ስንት ይመጣል ኔጌቲቭ 500 ይመጣል የሳልፈር ዳይኦክሳይድ ስንት ነው ኔጌቲቭ 300 ነው ስለዚህ የፕሮዳክቶችን ደምሩ እስኪ ኔጌቲቭ 500 ሲደመር ኔጌቲቭ 300 ስንት ይመጣል ኔጌቲቭ 800 ሆነ ወደ ሪአክታንት እንምጣ ሃይድሮጅን ፔሮክሳይድ 2H2O2 ነው ስለዚህ 2 ሲባዛ ኔጌቲቭ 150 ኔጌቲቭ 300 ይመጣል ስለዚህ ከኔጌቲቭ 800 ላይ ኔጌቲቭ 800 ማይነስ ኔጌቲቭ 300 negative 800 minus of minus is what from your mathematics you know that minus times minus is positive so negative 800 plus 300 will give you negative 500 so the answer is A negative 500 kilojoule B negative 200 C positive 200 D positive 400 kilojoule the answer is A negative 500 kilojoule 500 kilojoule question number 43 features common to both galvanic and electrolytic cells include which of the following ልጆች አንድ ነገር አስቡ ጋልቫኒክ እና ኤሌክትሮላይቲክ ሴሎችን አንድ የሚያደርጋቸው ነገር ምንድነው አንድ የሚያደርጋቸው በጣም በብዙ ነገር ይለያያሉ አይደለ ኤሌክትሮላይቲክ ሴል ኤሌክትሪክ ኤነርጂን ይጠቀማል ጋልቫኒክ ሴል ደግሞ ኤሌክትሪክ ኤነርጂ ምን ያደርጋል ይፈጥራል ጋልቫኒክ ሴል ላይ ኦክሲዴሽን የሚከናወነው ሁሌ አኖድ ላይ ነው በኤሌክትሮላይቲክ ሴል ውስጥም ኦክሲዴሽን የሚከናወነው በአኖድ ሪዳክሽን የሚከናወነው በካቶድ ነው ጋልቫኒክ ሴል ላይም በካቶድ ላይ ሪዳክሽን ሃፍ ሪአክሽን ይከናወናል እስኪ የትኛው ትክክል ነው የሚለው ነገር እስኪ ከሶስቱ አማራጮች አንደኛ ምን ይላል oxidation at the anode can perform electrolysis spontaneous እነዚህ ሶስቱ አማራጮች ተሰጥተውናል ከነዚህ ከሶስቱ የትኛው ነው ትክክል oxidation at the anode ዋው ትክክል ነው in both galvanic as well as electrolytic cells oxidation occurs on the surface of what anode electrode and reduction occurs on the surface of cathode can perform electrolysis no galvanic cells cannot perform electrolysis because they are cells which can generate electric current but not use electric current spontaneous electrolytic cells are not spontaneous by nature but galvanic cells are spontaneous this is the difference so the only correct statement is the first one and it is oxidation at the anode A only 1 B only 2 C only 3 D 1 and 2 only so the correct answer is only 1 is the correct answer oxidation at what
at anode የሚል ነገር አለ እሱ ትክክል ነው ሌላም ደግሞ reduction at the cathode የሚል ደግሞ በእናንተ ጊዜ የሚመጣባችሁ ከሆነ oxidation anode ላይ ነው reduction በካቶድ ላይ ነው በሁለቱም ሴሎች ውስጥ የሚከናወነው ወደ 44ኛ ጥያቄ እየመጣውኝ ነው question number 44 which of the following reaction is not involved in the contact process during the production of sulfuric acid ልጆች sulfuric acid በፋብሪካ የሚመረትበት መንገድ ምን ይባላል ኮንታክት ፕሮሰስ ይባላል ኮንታክት ለምንድነው ኮንታክት የተባለው የሚገርማችሁ ነገር ሰልፈር ዳይኦክሳይድ እና ኦክሲጅን ሰልፈር ትራይኦክሳይድ ለመስራት የሚገናኙት በቫናዲየም ፔንታ ኦክሳይድ ሰርፈስ ላይ ነው ግንኙነት ማለት ነው የሁለቱን ጋሶች ግንኙነት ለማሳየት ነው ፕሮሰሱ ራሱ ኮንታክት የተባለው ስለዚህ በዚህ ኮንታክት ፕሮሰስ የማይገለጸው ወይም ደግሞ የሌለው ሪአክሽን የቱ ነው ይላል ጥያቄው ኤ sulfur dioxide plus oxygen into sulfur trioxide yes this is the second step in the contact process b sulfur trioxide water no in contact process the contact process በሚገርማችሁ ሁኔታ sulfur trioxide ከውሃ ጋር ሪአክት አድርጎ አያቅም sulfur trioxide ከማጋ ከውሃ ጋር ሪአክት አያደርግም ግን sulfur trioxide pre-made ከሆኑ sulfuric acidoች ጋር ወደ pyrosulfuric acid ይቀየራል pyrosulfuric acid ማለት H2S2O7 የሚባለው ኮምፓውንድ ፓይሮ ይባላል የመጨረሻው ስቴፕ ደግሞ pyrosulfuric acidን በውሃ መበረዝ ነው በኮንታክት ፕሮሰስ sulfuric acid በሚሰራበት ጊዜ የመጨረሻው ስቴፕ pyrosulfuric acidን በውሃ መበረዝ ነው ስለዚህ A C እና ዲ ትክክል ሲሆኑ ቢ ላይ ያለው ትክክል አይደለም ስለዚህ ኖት ነው ጥያቄው የሚለው በኮንታክት ፕሮሰስ ሰልፈር ትራይኦክሳይድ ከውሃ ጋር ሪአክት አድርጎ አያቅም let's come to question number 45 እስኪ 45ኛው ጥያቄ ዲያግራም አለው ሁለት አይነት ፖሊመሮች ተሰጥቷቸዋል two types of polymers are shown below which of the following statement concerning this polymer is correct እስኪ ሁለት ፖሊመሮች ተሰጥተውናል x እና y ተብሎ ነው የተሰጡት xን ተመልከቱ x ላይ ምንም አይነት 3 dimensional cross link የለውም በን y ላይ 3 dimensional cross link አለው እንግዲህ ስለ ፕላስቲክ ስትማሩ ሁለት አይነት ፕላስቲኮች አሉ አይደለ በመታሞቋቸው ጊዜ የሚለሰልሱ ወይም ደግሞ የሚቀልጡና በመናሞቅበት ጊዜ የሚፈርሱ ተርሞሴቲንግ እና ተርሞ ፕላስቲክስ ተብሎ የሚከፈሉ ሁለቱ አሉ ተርሞሴቲንግ ፕላስቲኮች በተፈጥሯቸው 3 dimensional ሊንክ አላቸው ተርሞፕላስቲኮች ደግሞ 3 dimensional ሊንክ የላቸውም ተርሞፕላስቲኮች ነኝ ፌስታል ምናምን የምላቸው 3 dimensional interconnection የላቸውም ስለዚህ ስለ ሁለቱ ትክክል የሆነው የቱ ነው ይላል a x and y are thermosetting ሊሆኑ አይችሉም ለምን x thermoplastic ነው thermosetting አይደለም x is thermosetting and y is thermoplastic አያችሁ thermosetting እና thermoplastic ብሏል ግን ቃላቶቹን ከኮምፓውንዶቹ ጋር አላገናኘም c x is thermoplastic አው x thermoplastic ነው ለምን 3 dimensional interconnection የለውም whereas y is thermosetting በትክክል ተመልሷል እዚጋ x እና y ምንድናቸው x thermoplastic ነው y ደግሞ thermosetting plastic ነው ብለን እንወስዳለን ስለዚህ ለ45ኛው ጥያቄ መልሳችን ማን ነው C ነው የሚሆነው let's come to okay 46ኛው ጥያቄ ላይ እንምጣ ልጆች
46ኛው ጥያቄ ምንድነው የሚለው the energy of an electron in the first Bohr orbit and the first Bohr orbit of hydrogen atom is minus 13.6 electron volt. The possible value of the excited state for electron in Bohr orbit of hydrogen. እዚህ የቦር ኦርቢት በመጀመሪያ ኤነርጂ ሌቭል ላይ የኤሌክትሮኑ ኤነርጂ ኔጌቲቭ 13.6 ኤሌክትሮን ቮልት ነው ተብላችኋል። ይሄ ኤሌክትሮን ወደ ሁለተኛው ኤነርጂ ሌቭል ጃምፕ ቢያደርግ ፖሲብል የሆነው የኤነርጂ አማውንት ስንት ነው ነው ጥያቄው። ፖሲብል የሆነው የኤነርጂ አማውንት ስንት ነው? Here the possible amount of energy can be given as x over n. X over n. That is negative 13.6. ሁለተኛው ኤነርጂ ሌቭል ላይ ነው ሄደው ሲካፈል ለሁለት ታደርጋላችሁ። So the possible value for the excited state of electron in Bohr orbit is negative 6.8 electron volt. So the answer is B. The answer is what? B. Negative 6.8 electron volt is the correct answer. 47. The sublevel that can occupied by a maximum of 10 electrons is identified by the letter. ልጆች ያው ኤሌክትሮን ኮንፊግሬሽን በሚጻፍበት ጊዜ በፕሪንሲፓል ኳንተም ነምበር ወይም ደግሞ በሼል ላይ ማስቀመጥ ይቻላል። በሼል ውስጥ ደግሞ ሳብ ሌቨልስ የሚባሉ አሉ። እነዚህ ኤስ ፒ ዲ ኤፍ የሚባሉ ናቸው። ኤስ 2 ኤሌክትሮን ይሸከማል፣ ፒ 6 ኤሌክትሮን፣ ዲ 10 ኤሌክትሮን፣ ኤፍ ደግሞ 14 ኤሌክትሮን መሸከም ይችላል። የተጠየቃችሁት ከፍተኛ 10 ኤሌክትሮን መሸከም የሚችለው ሳብ ሌቨል ማን ነው የተባላችሁት። ስለዚህ ከነዚህ ከኤስ ፒ ዲ እና ኤፍ ዲ ሳብ ሼል 10 ኤሌክትሮን መሸከም የሚችል ሳብሼል ነው። ዲ ሳብሼል ስንት ኤሌክትሮን? 10 ኤሌክትሮን መሸከም ይችላል። ሌሎቹንም ነግሬያችኋለሁ። ኤፍ 14 ይሸከማል፣ ፒ 6፣ ኤስ 1 እና 2 ኤሌክትሮን ነው መሸከም የሚችለው። ለምን? አንድ ኦርቢታል ነው በውስጡ ያለው። ፒ 3 ኦርቢታል አለው፣ ኤፍ 7 ኦርቢታል አለው፣ ዲ ደግሞ 5 ኦርቢታል አለው። እያንዳንዱ ኦርቢታል 2 ኤሌክትሮን መሸከም ስለሚችል ዲ 5 ካለው 2 ጊዜ 5 ስንት ነው? 10 ይመጣል ማለት ነው ልጆች። Let's come to question number 48. Question number 48. What is the molecular shape of ICl4-? እስኪ molecular shape የICl4 ወይ አዮዲን ቴትራክሎራይድ አየን molecular shape ምንድነው ነው ጥያቄው። The molecular shape of ICl4- is the molecular shape of molecules or compounds with the general formula AX4E2 type. AX4E2 type. And the shape of such a molecule is square planar. It is what? Square planar. There are other choices: octahedral, T-shaped, and trigonal bipyramidal. But among these choices, the correct shape for ICl4- is square planar. Square planar. And question number 49. Question number 49. What hybridization change, if any? What hybridization change, if any, occur at the underlined atom in the following reaction? Carbon dioxide plus water into carbonic acid. ልጆች ተመልከቱ እዚህ ጋር underlined የተሰመረበት ብሏል። ግን ማስመር ጥያቄው ማስመር የፈለገው የትኛው ላይ ነው? በካርበን ላይ ነው ማስመር የተፈለገው። የካርበን ኦክሲዴሽን የካርበኗ ኦክሲዴሽን ስቴት ከየት ወዴት ይቀየራል ነው። በካርቦን ዳይኦክሳይድ ውስጥ ምን ነበረ? ወደ ካርቦኒክ አሲድ ሲሄድሳ ምንድነው የሚሆነው? ካርቦን ዳይኦክሳይድን ተመልከቱ። ኦክሲጅን
ደብል ቦንድ ካርበን ደብል ቦንድ ኦክሲጅን ነው ስትራክቸሩ that means ቦንድ አንግሉ ስንት ነው ማለት ነው 180 ዲግሪ ነው አይደለ በካርበንና በኦክሲጅንና ኦክሲጅን መካከል ያለው ያ ማለት ካርበን ለቦንድ ፎርሜሽን የተጠቀመው ኦርቢታል ማን ነው ማለት ነው sp ነው የተጠቀመው because it has a linear structure ስላለው sp hybridized orbital ተጠቅሟል በካርቦን ዳይኦክሳይድ ውስጥ ግን ወደ ካርቦኒክ አሲድ በሚሄድበት ጊዜ ካርበኑ ከስንት ኦክሲጅን ጋር ነው ቦንድ የሰራው ከ3 ኦክሲጅን ጋር ቦንድ ሰርቷል ከ3 ኦክሲጅን ጋር እነዚህ 3 ኦክሲጅኖች ከካርበን ጋር ቦንድ በሚሰሩበት ጊዜ 3 ኦክሲጅኖች ከካርበን ጋር ቦንድ በሚሰሩበት ጊዜ የካርበን ሃይብሪዳይዜሽን ከsp2 ወደ sp2 ተቀየረ ወደ sp2 ነው የተቀየረው ለምን 3 ቦንድ ነው የሰራው 3 ቦንድ ለመስራት 3 ኦርቢታሎች ያስፈልጉኛል 2 sp አንድ sp እና 2 sp2 ሃይብሪዳይዝድ የሆኑ ኦርቢታሎች ያስፈልጉን ስለዚህ የካርበን ኦክሲዴሽን ነምበር ከየት ወዴት ነው የሚቀየረው ከsp ወደ sp2 ይቀየራል ስለዚህ ለ49ኛ ጥያቄ ትክክለኛ መልስ ማን ነው ማለት ነው a sp2 sp ከsp ወደ sp2 ተቀየረ የሚለው a ላይ ያለው አማራጭ ትክክል ይሆናል ማለት ነው ትክክል ይሆናል ሌላኛው እስኪ ወደ 50ኛው ጥያቄ እንምጣ the proposed reaction mechanism between nitrogen monoxide and bromine is given below ልጆች ተመልከቱ እዚህ ጋር የአንድን ሪአክሽን ሬት ዲሳይድ የሚያደርገው ሁለትና 3 ሪአክሽኖች ከሰጡን ከነዛ ሪአክሽኖች ውስጥ በዝግታ ወይም ደግሞ ቀስ ብሎ የሚያልቀው ሪአክሽን የሪአክሽኑ ፕሮዳክት ዲሳይድ ያደርጋል ስለዚህ የሪአክሽኑ ፕሮዳክት አሁን ዲሳይድ በሚያደርግበት ጊዜ የመጀመሪያው ሪአክሽን ፋስት ነው እነዚህ ታይቶ የሚጠፉ ማለት ነው ወዲያው ነው የሚጠፉት ወዲያው የሚጠፋ ከሆነ ይሄኛው ስለማይጠፋ የሪአክሽኑ ፕሮዳክት ዲሳይድ የሚደረገው በማን ነው ማለት ነው በዚህኛው ነው ማለት ነው በስሎ ሪአክሽኑ ዲሳይድ ያደርጋል ስለዚህ ለዚህ ሪአክሽን which of the following rate equation is consistent with the proposed mechanism ለዚህ ሪአክሽን ሬት ኮንስታንት ኤክስፕሬሽን ወይም ደግሞ ሬቱ እንዴት ነው የሚሰጠው ነው ጥያቄ በአንድ ሪአክሽን ከሁለት በላይ ስቴፖች ካሉን ስሎወስት ስቴፑን ሬት ዲተርሚኒንግ ስቴፕ አድርገን እንወስዳለን ስለዚህ ምን ብለን ነው የምንጽፈው rate is equals to k times concentration of NOBr2 times concentration of Br2 ብለን እንጽፋለን ግን አሁን የጻፍነው ነገር ምርጫ ውስጥ አለ የለም የጻፍነው ነገር ምርጫ ውስጥ የለም ስለዚህ ምን ብለን ነው የጻፍነው NOBr2 ብለናል የመጀመሪያው ወይም ደግሞ ፋስት ሪአክሽኑ NOBr ስላለበት ኢኩሊብሪየም ላይ የወደፊትና የወደ ኋላ ፍጥነት እኩል ነው ብላችሁ ተነሱ ከዛ ሬት ፎርዋርድ ኢዝ ኢኳልስ ቱ ሬት ባክዋርድ የወደፊቱንም የወደ ኋላውንም ጻፉ ለNOBr2 ሶልቭ አድርጉ ሶልቭ በመታረጉበት ጊዜ በሚገርም ሁኔታ የምታገኙት ሬቱ ማን ነው ማለት ነው ሬት ኢዝ ኢኳልስ ቱ k times concentration of NO or nitric acid the power of 2 times concentration of Br ታገኛላችሁ so for question number 50 the proposed mechanism is not A it is not B it is not C but the correct answer is D which is k times concentration of NO the power of 2 times concentration of Br2